ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች ዛሬም እንደተለመደው ቤቶችን ማስተዋወቅን ቀጥያለሁ ዛሬ የምናየው ሙሉ ቪዲዮ ነው ይሄ የምትመለከቱት ቤት 250 ካሬ ላይ ስራ አዲስ ቤት ነው የሚገኘውም አያት ነው በጥሩ መንደር ውስጥ ይገኛል ተከላላ ቤቱን ጎበኛለን የዚህ ቤት የመሸጫ ዋጋው ደግሞ 11 ሚሊዮን ብር ነው እንግዲህ ቀርባችሁ በመነጋገር ቤቱን በማየት ይሄን ትፈልጉ ካላችሁ መወሰን ትችላላችሁ ሌሎቻችሁ ደግሞ ቤቱ እንዴት እንደተሰራ አብዛኛው ቤቶች ምን እንደሚመስሉ በማየት ትምርት ማግኘት እንትችላላችሁ ብያስባለሁ ስለዚህ አዲስ ቤት ነው ከሞላ ጎድል ተጠናቋል ከሳሎኑ ጀምረን እናያለን አሁን ምን መለከተው ሳሎኑንና ኦፕን ኪችን የሚባለውን ሳሎን ላይ ጠርዝ ላይ የሚሰራውን እንደ ባር የሚመስል ነገር እንደ ኪችን የሚመስል ነገር ነው ይህም እንግዲህ የተለመደ መጥቷል መኝታ ቤቶቹን በውስጥ በኩል ያሉትን ኮሪደሮች ክፍሎቹን ሁሉ እንግዲህ እየተዘዋወርን የተሰራበት ማቴሪያል ሳይቀር እንቃኛለን አብራችሁ በመቆየት እንግዲህ ቤት የምትፈልጉ ሰዎች ውሳኔ እንድታረጉ የምትገዙ ተጋብዛችኋል ማለት ነው በመመልከትም እንግዲህ እንደዚህ አይነት ቤቶች በአያት አካባቢ በርከት እያሉ ናቸው ከጊዜ ወደ ጊዜ ዋጋቸው እየጨመረ በመምጣቱ ግቢ ያለው የራሳችሁ ቪላ ቤት ለምትፈልጉ እንግዲህ በጊዜ መግዛትን የመሰለ ነገር የለም አሁን እንግዲህ የቤት እንደምታዩት 11 ሚሊዮን ብር ነው የሚባለው በአሁን ሰዓት እንግዲህ ይህንን የምንጎበኘው አሁን ወደ ክፍሎቹ እንዘዋወራለን ተመልሼ እመጣለሁ ተመልካቾች አሁን ወደ ዋናው መኝታ ቤት እየገባን እንገኛለን በዚህ በቀኝ በኩል መታጠቢያ ክፍሉ ለብቻ ነው ያለው መኝታ ቤቱ እንግዲህ የምትመለከቱት ነው ዋና መኝታ ቤት ነው ኮርኒሱ በጂፕሰም ተሰርቷል እንደዚሁም ቁም ሳጥን አለው መብራቱም በሚያምር መልኩ የተሰራ ነው ጠርዝ ላይ በሩ ላይ ስንገባ እንዳያችሁት መታጠቢያ ቤቱ የራሱ አለው ማለት ነው ወለሉ ጣውላ የሚመስል ሴራሚክ ነው እንደምታዩት ነው እንግዲህ የመኝታ ቤት ዋናው ሲሆን ሌሎች መኝታ ቤቶች ደግሞ አሉት ሁለት ተጨማሪ አለው ማለት ነው ባለ 3 መኝታ ቤት ነው ሰርቪሱ ላይም ስንሄድ ደግሞ የተወሰነ ክፍሎች እናያለን አሁን እንግዲህ ይሄን መኝታ ቤት አይታይት ያረግን ወደ ቀጥታ ወደ ሌሎች ክፍሎች ደግሞ እናመራለን ኮሪደሩ እንዳያችሁት ነው ይሄ በዚህ በቀኝ በኩል ደግሞ የመኝታ ቤት ዋናው መኝታ ቤት መታጠቢያ ክፍል እንደዚሁም ጃኩዚም ተገጥሞለታል ያምር ጃኩዚ እንደምታዩት ትልቅ ጃኩዚ ዘመናዊ ጃኩዚ ስቲም ያለው ማለት ነው እሱም ተገጥሞለታል የእጅ መታጠቢያዎቹም ያምሩ ናቸው በዚህ በልኩ እንግዲህ የተሰራው ቤት ነው 11 ሚሊዮን ብር ለሽያጭ የቀረበው ወለሉ እንደምታዩት ተለያዩ አይነት የሚያማምሩ ሴራሚኮች አሉ ይሄን ይመስላል እስቲ አብራችሁን በመቆየት ለዚህ ቤት ያላችሁን አስተያየት ተጻፉልኝ የምትፈልጉን ካላችሁ ደውሉ እዚህ ጋር ደግሞ የጋራ መታጠቢያ ክፍልና መጸዳጃ ክፍል አንድ ላይ ሆኖ ለሁለቱ መኝታ ቤቶች በውጭ በኩል ያሉት ማለት ነው አሉ ቦይለር ነው ማሞቂያውም ቦይለር ነው እንደምታዩት ነው ይሄን ይመስላል ይሄን ቤት የምትፈልጉ ካላችሁ እንግዲህ ቀርባችሁ መነጋገር እንዳትረሱ ሰሞኑን እንግዲህ ይህንና ይህን የመሳሰሉ ቆንጆ ቆንጆ ቤቶች ማቅረብላችሁ ይሆናል በሙሉ ቪዲዮ የፕሮግራማችን ተከታታዮች በሙሉ አዲስ ሆናችሁ እንኳን ደህና መጣችሁ ነባሮችም ሰብስክራይብ ማድረግ እንዳትረሱ የደውሏ ምልክት በማብራት ሁልጊዜ የሚለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው ምክንያቱም ቤቶች መረጃዎች በጊዜ ደርሰው ካልተጠቀማችሁበት ወይ ከቆየ ካለፋችሁ ደግሞ ብዙዎቻችሁ አንዳንዴ እንደምትሉት የቆየ ቤት ስጠይቁኝ መሸጡን ስነግራችሁ ያው ቅር ሊላችሁ ይችላል ለዚህ መፍትሄ ደግሞ በጊዜ ማየትና የምትፈልጉትም ከሆነ ማየት ካልፈለጋችሁ ደግሞ በጊዜ መረጃው ደርሷችሁ ልተውት ትችላላችሁ ማለት ነው
ዋናው እንግዲህ ይሄን ለማድረግ ደውላ ምልክት ተጫኑ ኦል የሚለው ምረጡ ምን ለሁሉ ጊዜ ያለ ነገር አይደለም ማለት ነው። ወደ ሰምካሾቼ በመኝታ ቤቶቹ እየተዟዟርን ወደ ሰርቪሱ እናመራለን። በዛም በኩል ያለውን እንድትቃኙት ጋብዛለሁ። ሰርቪሱ ጋር ይሄድኩ ነው ማለት ነው። አብራችሁን ቆዩ። ውድ ተመልካቾች የማቀርብላችሁ ቤቶች አሉ የተባሉ ገንቢዎች የሚሰሩት ነው። ስመጥሩ የሆኑ በዚህ ስሙያ ላይ ቤት እየሰሩ የሚሸጡ በጣም ልምድ ያላቸው ለስማቸው የሚጨነቁ ሰዎችን ቤት ነው ያሳያችሁ ያለሁት። ይሄም እንግዲህ ከዛሬ ከኛ ከገዙ ሰዎች ምስክርነት ማግኘት ይችላል ይሆናል ምናልባት ቢጽፉ አስተያየታቸው እንዲገልጹልን እዚህ አካባቢ። ስለዚህ ታዋቂ ሰዎች እየሰሩት ቤት ነው። ለብ ለብ አይደለም ያንዳንዷ ነገር ተጨንቆ ነው የሚሰሩት። እንግዲህ መታችሁ ስታዩት የምትገነዘቡት ይሆናል። ሁሉም ሰሪ አንድ አይነት አይደለም። ለማንኛውም አዲስ ስትሪት ቻናል በተቻለ መጠን ለእናንተ አሪፍ አልፍኑ መርጦ ያቀርብላችኋል። አሁን ኪችን እንገኛለን። በስተጀርባ የሚገኘው ኪችኑ በዚህ ይገኛል። እንደዚሁም ከኋላ ያለው ስፔስ መጠነኛ ሆኖ ለምታዩት ያክል ነው። እዚህ ጋር እንግዲህ ቃዎች ስላሉ ሰርቪስ ክፍሎች ቤቱም እየተጠናቀቀ በመሰራት ላይ ስለሆኑ አነሳነስ ያሉ ሰርቪስ ክፍሎች ይታያሉ። በስተመጨረሻም ደግሞ እዚህ ጋር እንደገና በውጭ በኩል መታጠቢያ እንደዚሁም ሽንት ቤት እጅ መታጠቢያም አንድ ላይ እዚህ ጋር ይታያል። አጠቃላይ ያለው ሁኔታ ይህን ይመስላል ማለት ነው። ከዚህ ቪዲዮ ባሻገር ደግሞ ይህን ያህል ካሳየናችሁ መታችሁ በአይናችሁ ስታዩት ነው በደንብ የምትረዱት። በተለይ ሰፈሩ መኖሪያው አንድ አይነት ቤቶች ያሉበት በመሆኑ በጣም የሚያምር አካባቢ ነው። ከመንገድም ብዙ አይርቅም። አያት ይገኛል። ስለዚህ እነዚህን ቤቶች ማየት ከፈለጋችሁ ቀርባችሁ እንድታዩት እና እንድትወስኑ ተጋብዛችኋል። ሌሎችን ቤቶች ስላሉ ማቀርብላችሁ የሚሆናችሁ እንግዲህ መርጣችሁ ትደውሉናላችሁ። ወለሉ እንደምታዩት ነው። ጥግ ላይም ለግሪን ኤሪያ የተወሰነች ቦታ ትተውለታል። ይህም ቆንጆ ነው። ይህን ይመስላል ከሞላ ጎደል መግለጫዬ። በተረፈ ግን እናንተ ወስኑ። በዚሁ እሰናበታለሁ። ስለተከታተላችሁ እናመሰግናለን።